ምንድን ነው ቀለበታ? ምንድን ነው ቃል ኪዳና? ሲሽሩ አብረው ሽረው ካልተገኘ መዳን ምንድነው ቃል ኪዳን? ምንድነው ቃል ኪዳን? ምን ባይ ነው ቀለበት? ምን ባይ ነው ቃል ኪዳን ካልተገኘ መዳን? ታላቁ የስነ ጽሁፍ ሰው ካሊል ጂብራን ምርጥ ሙዚቃ የምንለው ይላል። ምርጥ ሙዚቃ የምንለው ዝምታችንን የሚያዜምልን፣ አንደበታችን መናገር የከበደውን የሚነግረን፣ መናገር የፈራነውን የሚያዜምልን ነው ይላል ደራሲ ኤፍሬም ስዩም። እንዲህ ይለናል፣ ይህንን ቃል ተቀብሎ አለማመንና አለመጠመቅ አይቻልም። እንደምናላችሁ ተመልካቾቻችን፣ ጉራማይሌ ነው ፕሮግራማችን። ዛሬ በጉራማይሌ የአበበ ተካ ምንድን ነው ቃል ኪዳን የሚለውን ዜማ እንመለከታለን። ምንድን ነው ቃል ኪዳን? የታላቁ ባለቅኔ አያሙሌ ሙሉጌታ ተስፋዬ የግጥም ስራ ነው። በዜማው አበበ ብርሃኔ አለ። ዜመኛው አበበ ተካ ደግሞ ቆንጆ አድርጎ ስሜት ሰጥቶ ለተመልካቾች ለአድማጮች አድርሷል። አብራችን ቆዩ። ምንድን ነው ቀለበታ? ምንድን ነው ቃል ኪዳን? ሲሽሩ አብረው ሽረው ካልተገኘ መዳን ምንድነው ቃል ኪዳን? ምንድነው ቃል ኪዳን? አገራችን ያፈራቻቸው ዝምታን ላዜሙልን ሙዚቀኞች ግጥምና ዜማ ካበረከቱ ጥቂቶቹ አንደኛው ሙሉጌታ ተስፋዬ አያሙሌ ነው። አያሙሌ የሙዚቃ ግጥም አቅሙ ለነፍስ መድረሱ ነው ይላል። የሚጽፈው ሰው ፈቃዱ ካለው ቃል አለም ይላል። በመጀመሪያም ቃል ነበረ። አንተ ፈቃደኝነት ነው የሚጽፈው ሰውዬ፣ ጉድዊሉ ነው አቅሙ። ጉድዊሉ እንትኑ ቃሉ አለ። ምክንያቱም መጀመሪያም ቃል ነበረ ነው። ቃልም እግዚአብሔር ጋር ነበረ ነው። ቃልም ደግሞ ዋቴቨር ሆነ ነው። ቃል ኢስ ፓወር ከለር ኤቭሪቲንግ ነው ቃል ብሎ ማለት በቃ። የጻፋቸው የሙዚቃ ግጥሞች በጊዜ መርዘም የማይዳጁ እያደር ለጋ የሚሆኑ ስለመሆናቸው ለመናገር ዜማ ለበስ ቅኔዎቹ አሁንም ድረስ ፍቺ ሲያስፈልጋቸው ማየቱ በቂ ነው የሚሉ ወዳጆቹ ጥቂት አይደሉም። አያሙሌ ኑሮውን፣ እውነቱን፣ ትዝብቱን ለወረቀት ሲያጋራ አካሉን እንጂ መንፈሱን አለበት አታገኟትም ይሉታል። አያው እንደ ነቢይም ያደርገው ነበር። የሚከብርበት ጊዜ ይመጣ እንደነበርም ነግሮናል። እንዳለውም ስራዎቹ አንግሰውታል። በአያሙሌ አንደበት አንድ የሙዚቃ ግጥም ደራሲ የሙዚቃ ግጥም ከመጻፉ አስቀድሞ እንደ ሸክላ በእሳት በስሎ ማብሰያ መሆን አለበት ይላል። ያልተኖረ አሊያም በቅርበት እውነታው ያልታየ እንዴት ተብሎ ይጻፋል ይላል። ሀቅ አለው። ምንድን ነው ቃል ኪዳን? የአበበ ተካ ድንቅ ሙዚቃ ለሚኖረው እውነት ማስረጃ የሆነው ዘንድ ያስቀመጠው ይመስላል። ምንድነው ቃል ኪዳን? ምንድነው ቀለበት? ምንድነው ቃል ኪዳን የተነሳንበትን ሀሳብ የሚያጠናክር ይሆናል። ሰዎች ለመናገር ያልደፈሩትን እውነት፣ ዝምታን የሚያዜም አያሙሌ ቃል ኪዳን እምነት የሚታሰርበት እንጂ እምነት በሌለበት የሚገኝ አይደለ ነው ይለናል በዚህ ድንቅ ዜማ። ምንድነው ቃል ኪዳን ሙዚቃ ያለበት ተጠየቅ ቁሳዊ አልነበረም። የቃልን ክብር ትርጉም የጋብቻ ሆይታን ተቀዳሚነት የመሰከረበት እንጂ የስጋ ልዩነት የማያስከነዳው አንድነት ምሳሌ የሆነውን የሁለትነት ጥምረት የሚፈጥረውን የነፍስ ውህደት ምልክት የሆነውን ትልቁን ተቋም ከቀለበት የዘለለ ከወረቀት የተሻገረ እንደሆነ የኔታ ሆኗል። ምስሉን ቁጣጣሽ በሚዚያጅ ያደምቀው ሲመሽ ዶሮ ማታ ነው። የማን ቤት ሊያሞቀው በአንድ ሰሞኑ ቅያ በወር ቢሰርጉት ባሸቦይ አይቆምም ጎጆ እንደፈለጉት። በአጋጣሚ ለስራ ተቀምጠናል፣ እኔም አቤም ሙሉጌታ። ከዛ ጽፎ ነው የሰጠኝ ማለት እኔ ግጥሙን የተቀበልኩት ልክ እንዳየሁት ነው። በቃ ዜማ ራሱ ይዞ የመጣው እና ስሰራው ከአንድ ሰዓት በላይ አልፈጀም። እሱ ጽፎ ሲሰጠኝ ማለት ነው። ሙሉጌታ ራሱ የሰረዘ የደለዘው ነገር ያለ አይመስለኝም።
ምክንያቱም ተቀመጥንበትን ድባብ ስለማስታውሰው ምንድነው ቃል ጀፈም ስንሰራ ያበበ ተከገር ልፍሬን ኩኩም ይሏት ልጅ ነበረች እና እሷ ቡና ታፈላልና ልጅ ተጠጥቷል ሀድረው ገብቷል ምናምን ሌላ ዘፈን እየሰራ ነው በቃ ዛው ፍትፍቱ ቀረበልኛ ምን ተሆነ ዝም ብዬ ተዚህ ውጭ ምን ትፈልጋለህ አንተ ምንድነው ቀለበት ምንድነው ምንድነው ቃል ኪዳን እኛ ከተቃጠን ምን ባይነው መሐላ ምንድነው መሐላ መላከተምላ በዛ ፍጥነት የጨረስኩት ዘፈን ያለ አይመስለኝም ሌላ ነገር ይያወራን ነበር በምን እንደነገርሽ ሙሉ ጌታ አይ ሙሉ ጌታ አበበን አበበ ተካናየውና ጽሑፍ ውስጥ ገብቷል አዛን የደሞ እንደነገርሽ ዜማ መሰላሰል ውስጥ ቢሆንም ግን ዜማ ለመስራት ግን አልተነሳሳው በአጠቃላይ አልበሙ የተሰራበት ስፒሪት በጣም ደስ ይል ነበር እንደነገርኩሽ አበበም አሪፍ ነበር ሙሌም እኔም በቃ የሆነ ነገር መስራት ምፈልግበት እንደ ፕሮባብሊ ላይ ፕሮዲውሰር ነኝ እኔ ከሙዚቃ ቤት ወጥቼ በራሴ ፕሮዳክሽን የሰራሁበት ስራ ነውና ሐላፊነት ሁሉ የኔ ነው የነበረው የጓደኞችን ሐላፊነት ተቀብዬ ተቀብየው ነበርና ግጥሙን እስኪ ሙሌ ነው ያልኩት እንደም ተዚህ ይለኛል እሺ ግጥምና አለ ምናም ስለው እሺ ይዋለኝ ሰጠኝ በቀጥታ የሆነ ቴፕ በሄድፎን ምናም እየሰማው ነበርና ከዛ ሰጠኝ በቃ ምንም ሰዓት አልፈጀም ካልተቀበደ አንድ ሰዓት ተኩል ውስጥ ዘመው አልቋል ምክንያቱም ሲመጣ ምንድነው ቃል ኪዳን በጥብራው ሲገብዛል ምንድነው እንግዲህ ሙሌ ምንድነው ሶስት ጊዜ ጽፎ እንደሰጠኝ እርግጠኛ አይደለሁ ዜማው ግንባር በአጋጣሚ ሙሉ ምራብት ሙሉ ጌታ ሲሰጠኝ ምንድነው ቃል ኪዳን ብሎ አንዴ ሊሰጠኝ ይችላል ዜማው ግን የገፋው በራሱ የሰውየው ሐሳብና አንቺ እናበብ ምንድነው ያለ ሄዳል ማለት ነው ምንድነው ቃል ኪዳን ምንድነው ማሃዳ ፍቅር ካጣመዳ አያሙ ላይ የሚሰጣቸው ግጥሞች የሚጽፋቸው ነገሮች ዘመን ይሻገራል ማለት እየቆዩ ነው የሚገለጡት ብዙ ነገሮቹ እንተንተን ከተባለ ብዙ ሰው የራሱን አንድምታ ይሰጥና ይሰፋል ሐሳቡ በደንብ እየተለጠጠ ብዙ ማህበራዊ ነገሮች ይነካል ቀድም እንዳልኩት ማንናገራቸው ለመስማት ማንደፍራቸው ነገሮች በሙዚቃዎች ውስጥ እናገኛቸዋለን ማለት ነው አንዱ ይሄ ነው ስለሚባል ነው ዛሬ የተነሳንበት ማላማ እሱ ስለሚያስገድደን ማለት ነው እንደው ግን አንተ ስትታዘብ ምክንያቱም የአበበ ተካን አልበም ላይ ያሉት ግጥሞች እሱ ናቸው እና ሙሉጌታ ስትታዘበው እሱ ይላል ብዙ ጊዜ እኔ ጆሮ ውስጥ የሚገቡ ገጣሚዎች ስለሌሉ ሊሆን ይችላል እኔና ይልማ ገብረአብን በግጥም ይል ነበረ እና እንደው ግን ሙሉጌታ ተስፋዬን ወይ አያሙሌን ስትታዘበው ስታስታውሰው ግጥሞቹን ስታስታውስ ምንድን ነው የሚመጣው ቀድሞ ፊትህ ሙሌ ለእኔ መምህሬም ጭምር ነው ማለት እንደነገርኩሽ ብዙ የፍልስፍና መጽሐፍቶች ለማንበብ ጊዜ የለኝም የተዋጥኩት ዜማ ውስጥ ነው ስለና ካሌ ጀብራሲን ቢነግረኝ ስለ ህይወት ቢነግረኝ ፈረንጆቹ ስላሏቸው መጽሐፍቶች ቢነግረኝ ሙሉጌታ ነው የሚነግረኝ አንድ ጊዜ አንድ ጠዋት ነው ተነስቶ መጣ ቀጨኔ በዳንኤል ነበርና የምኖረው ደክሞኝ ተኝቻለሁና ተነሳለኝ ማለት ነው ሙሌ በርኔ ዘግቻለሁና ተነስ በቃ ትንሽ ደክሞኛል ምናምን ስለው ሙሌ ዛሬ ካልተነሳ እንጣላለን ምናምን ማለት ከዛ በቃ የግዴን ተነሳውነት ነው የተነጫነጨው ተነሳው ማለት ነው ፒያኖ ከፈተዋለኝ ማለት ነው ይሄ ፒያኖ አለ ከፈትኩት ከዛ ኢፍላትን አሳየኝና አለኝ ኢፍላትን አሳየሁት ምንድነው ምናምን ስለው በዚህ አንድ ዘፈን ዘፈንልኝ አለኝ መሸ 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 አይደከዘካል መሸ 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 አይደከዘካል ለማለስ ግዚያቱ ላይ ነው ያዛልኩለት በእንቅልፍ ከእንቅልፍ ተነስች ከዚህ በኋላ አለኝ ከኢፍላት ውጪ ዘፈኖች ስሰራ ባገኘ እኔ ገደ ያለኝ ማለት ምንድነው ማምሰለ በሙሉ ሼክስፒር ምናልባት ሙዚክ ወይ ሶንግ የሚል ነገር አንብቦ መጥቷል መሰለኝ ከዛ ምንድነው ያለኝ በኢፍላት የሚሰሩ ዘፈኖች ዓለም ላይ በጣም የገነኑት በፊልም ላይ የሚሰሩ ምናምን ለሳውንድ ትራክ የሚሰሩ ዘፈኖች ኢፍላት ላይ ነው የተሰሩ አለኝ የሆነትም የሆነት እኔ ኢፍላት ላይ አሁን ሌላ ግምት አለኝ እሱ ካለኝ አንፃር ገብቶሻል ይህን ያህል መምህሬ ነው ገብቶሻል እና መጽሐፉንም በእጁ ይዞት ነበረ ይህን ያህል መምህሬ ነው ከገጣሚነቱ ባሻገር እኔ ህይወትን አስተምሮኛል አኗኗሩን አሳይቶኛል ምልሽ
ራሱ በመኖረው ውስጥ በመኖረው ኑሮ ውስጥ ሁሉ ሙልጌታ አለ። በማስቦም ነገር ውስጥ ሙልጌታ አለ። ቀለበታ ማንድነው ቃል ኪዳን ፍቅር ቤት ካልሰራ ካማላው መሊረዳን ምንድነው አኛ ከተቃዳን ምንድነው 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 ቀለበት ምንድነው ምንድነው ቃል ኪዳን። ባንድ ወቅት ላይ አበበ ተካ ኢንተርቪው የሰጠ ያዳምጥኩ ነበርና እንግዲህ ለረጅም ጊዜ ጠፋ አቤ ያን ሙዚቃ ያን አልበም ከሰራልን በኋላና የተጠየቀው ነገር ምንድነው ለምንድነው የጠፋው ከዛ አልበም በኋላ ለመስራት ያልደፈርከው ለምንድነው ሲባል አያሙሌን ይለመደ ወይ ሙልጌታ ተስፋዬን ግጥሞች ይለመደ በቃ ሌላ ነገር ይቸገራል እኔ እንደዛ ቸግር ያለው የሆነ ከህይወት እንደሆነ ነገር እንደማጣት ነው የሚሆነው አለና አንተ ግን ፊል ታረጋው ነበር ያንን ይሄንን አልበም ሲሰሩ አቤ ከነበረን በጣም የተሳሰረና በማለት ከዘፈን ባሻገር ነው سنኖር የነበረው ከወንድም ማለት ነግርሽ በህይወት ሁሉ እንደነገ ህይወት ነፍሳችንና ስጋችን ተሰጣጥተን በራሱ በደንብ ተዋህደን ነው የሰራነው ስራው ስለዚህ የፍቅር ቢያሸነፈው አይገርመኝም በተረፈ ግን ኤክሰርሳይስ ያርኳችሁ መጣውሽ ነገሮች አሉ ወል ይናፍቀኛል በጣም ጎልደን ይባል ጊዜ መስለኛል 1988 ለዚህ አልበም አይደለ በጣም ብዙ ሰው ወዶት ያለፈበት ጊዜ ነው በነገራችን በመጀመሪያ አልተሰማም በመጀመሪያ ችግር ነበረበት ምክንያቱም ነገሮቹ ያበበም ድምጽ አዲስ ነው የግጥሞቹ ስልቶች አዲስ ናቸው የዚያው መስልት ራሱ ነው የራሴ አዲስነት ማስበት የነበረ ጊዜ ስለነበረ ሙዚቃ ቤቶቹ አልቀበለኝም ብሎኛል ሳምፕሉን ማለት ነው ፕሮዲውሰርነቱም እሱ የገባበት በዛ ምክንያት ነው ምክንያቱም አቤ የነበሩ ዘፈኖችን ለመዝፈን እንትን ይዳዳ ነበርና እንደኛ ያያለን አዲስ ዘፈን ምናምን እንዴት ነው ምናምን ብዬ ያን ኦልዲሱን አስጣልኩትና ከዛ በኋላ ቀዳም ይሄድ አንድ ዜው ፍየን አንድ ዜ ቃል ኪዳንን አንድ ዜ አገሩ አወደ መዶ ምናምን እንደዚህ የሰራው ጨረስኩኝና ከዛው ስጄ ለሙዚቃ ቤቶቹ ቃል ገብቼለታል ያኛው ስላስጣልኩት ለሙዚቃ ቤቶቹ ቆንጆዬ ዘፈን ነው ምናምን ይልኩ በቃ ያምኑኛል ደሞ እንደነበሩሽ እዛ እንዲህ ስላቸው ያለውን ነገር ሲሉ ምክንያቱም ድምፁ ያቤ ትንሽ ወጣ ያለ ነበርና ይብን በጣም በቃ የምለውን ነገር የሚሰማኝ ፕሮዲውሰር አቤ እኔ እንደይቀርታ ወዳለሁ ምን ላለሁ ግን ይሄን ግልቀበላልሻል ማለትና ከዛ አቤ ጠይቀኛል ማለት ነው እንዴት አርክልኝ ማም ሲለኝ የጨረስኩት ነው ያለቀ ነው አንዱ የነንተና ላውጣና ከዛ ኤክስትራው ሌላኛል ይያልኩ ማለት የዋሽውት ማለት ከዛ መጨረሻ ላይ እንደማም ሲገባኝ ያልመልስ ለሙዚቃ ቤቶች አድራሹን የነበርኩኝ ስለነበርኩኝ ያን ሐላፊነት ስለተቀበልኩኝ በመጨረሻ ቀዳሜ ቀን ነው ወጣንና በቃ ይሄን አልበም ነው ያልኳቸው ይሄን አልበም እንደነገርኩሽ ፍራንክም ተፈተፈ ስለምን ፍራንክም ኔጋ ስለነበረ በቃ እኔ ሶስታችን ለምን አንሰራውም አልኩኝና በቃ ሶስታችን ስራ ይሆንና ሶስታችን በስነ ስርዓት ሰርተ ነው ከዛ በኋላ ፕሮዲውስ ይሆናል አልኩኝ ከዛ ሮዲዮን የሚል የሙዚቃ ስም አወጣሁኝ ይከፈለው ተከፈለ ለስቱዲዮ ለፖስተር ለምናምን ታተመ ከዛ እንብላለ ሰውዬው ስጄን የሰጠሁት እንዲያከፈፍለው ማለት ነው ማለት ያይወደኛል እንዋደዳለን ብዬ ከዛ እንደነገርኩሽ እኔም ሃይሉክስ ገዛው እሱም ሸራችንም ሃይሉክስ ገዛ ማለት ሃይሉክስ ነበረን ካበበ ጋር ትገናኛለህ ካበበ ጋር እንገናኛለን ትደዋወላላችሁ አዎ በጣም ትደዋወል ደህና ነው እንደምንድን ነው ሙልጌታ ዋታ ነበረ በቅንብሩ የነበረው አይደለ እሱም በጣም ብዙ ስራ የሰራ ሰው ነው በቅንብሩ ትልልቅ ሰዎች ናቸው የተሳተፋችሁበት በስራው ላይ እና ላቤ ላንተ ማለት ነው ሁለት አቤና ሁለት ሙሌ ነው የሰሩት አይደለ ይሄንን አልበም በቃ ያበበና የሞላ ነገር ነው አሪፍ ነው ይሄንም የሰማሁት ከዛ በኋላ አሁን አንቺ ነገርሽኝ አንድ ደሞ ጌታቸው በርሁን ይባል ስሙ እኮ በራሱ ይገርማል አበበና አበበናቸው ሙልጌታና ሙልጌታ ናቸው ስለዚህ ጌታ በጌታ አበበ የተሰራ ነውና ሚሉ ነበር ሁሉ ነገር ሲያምር እንደዚህ ይሆናል እንደዚህ ይገጥማል አይገርም ሲያምር ግን ጊዜ ደሞ ወስዶ ደግሞ ሲወጣ በጣም ደስ ይላል አንዳንድ ነገሮች በጊዜያቸው አይታወቁም አንዳንዶቹ ደሞ ወዲያው ይታወቁና ወዲያው ተረሳቸዋል አንዳንዱ ደሞ ቆይቶ ነው የምሰማውና አሁን እናንተን ስም ሁሌ እናነሳዋለን ማለት ነው ምክንያቱም ስራችሁ ነው የሚያነሳው ሌላ ምንም ስላልሆነ ማለት ነው ላንተ ግን መግቢያ ላይ ያልኩ ነበር
መነሻዬ ግን ኤፍሬም ስዩም ነው። ምርጥ ሙዚቀኛ የምንለው ማን ነው የሚለው ዝምታችንን የሚያዜምልን ነው የሚለውን የካሊልን ሀሳብ ውስጦ እና ምርጥ ሙዚቃን ከወይን ጋር ያገናኛል። ልክ እንደ ወይን ጊዜ በሄደ ቁጥር እየጣፈጠ ክብሩ እየጨመረ እንጂ እየቀነሰ አይሄድም ነው ሀሳቡ። እና ለአቤ ግን ምርጥ ሙዚቃ ምንድን ነው ብለው ምን ይለኛል? ለእኔ ምርጥ ሙዚቃ ብለው እምባይን ያመጣልኝ ሙዚቃ ነው። በቃ ይህ ነው ለእኔ ሀገሬን የነገረኝ እናቴ ናፈቅሽኝ ሚልም በእናትሽ ስነስራፊ ምናሽ ምንድነው ቀለበታ ምንድነው ቃል ኪዳና ሲሽሩ አብረው። ተመልካቾቻችን ጉራማይሌ ፕሮግራምን እየተከታተላችሁ ነበረ። አብራችሁን ስላላችሁ በድጋሚ እናመሰግናለን። አሁንም ከቤተሰባውያን ቀሪ ፕሮግራሞች ጋር አብራችሁ ቆዩ። መልካም ጊዜ ይሁንላችሁ።